ይቅርታ በሉ። ማነው? ጫማውን ነው። ምትይዛለህ? ተከታተል፣ ቁራሳዩ Man, you know it's Yeah. Hey. Man, you know it's I'm a lot good. ቅርታ ብሎ ብዬ ነበር። እዙሽ እኔ ነው በደም ልኩን ያሳየው። ለሴት ቁይ ነው ምን እንለው አይደል? ለወንድ ምን እንላለን? ለሴት ምን? ለሴት ቁይ ነው ምን እንለው አይደል? ለወንድ ባዮሎጂ ነው አትፈሪ በይ። ይጀምራል የቡንደ ኩላ ጎሽ አቤት እንደይል። እሺ ለወንድ ኩላ ኩላ ያው እሺ ዛሬ ደግሞ ሁሌ ላይቭ ላይ ዝፈን ይያላችሁ ለምጨቀጭቁኝ መልስ ይጀላችሁ መጥቻለሁ። ይሄው በፊት አከራዬ ስለምትቆጣ ነው። ይሄው ገጠር ይጃለሁ ለመስፈን የዘንባባ ማርነሽ ወለላሽ የረጋ አልደርስብሽ አልኩኛ እጄን ብዘረጋ የዘንባባ ማር ነው ፍቅርሽ ቀጤማ ይመስላል ጸጉርሽ ምርኩዜ ወደቀ ብትሬ አይን አይንሽን ሳይ ተገትሬ እንዴት ነው መዘብነው በዚህ ድምፅ እስኪ ሰው እንደለመድኩት ቲክቶክ እየተጠቀምኩ ነበር ሁልጊዜ እንደማየው አንድ አይነት ጭፈራ የሚጨፍሩ ሴቶች ሴቶችን ለመምሰል የሚሞክሩ ወንዶች ደስ የሚል ፈጠራ የተሞላበት ስራ የሚሰሩ ሰዎች የሚያስቁ ሰዎች የሚያሳቅቁ ሰዎች ማይጠፉ ምክር የሚመክሩ ብዙ ናቸው አርስ ፈርስ ዶት እየተደራረጉ ፈታ የሚያደርጉ ከነዚህ ሁሉ ቪዲዮዎች መካከል ደግሞ እንደ ቅመም ዳሊ ቂጥ ጣልጣል ይደረግበታል ሁሉም የሚለመድኩት ነገር ከዛም አንድ ቪዲዮ ትኩረቴን ሳበው በርግጥ ትኩረቴን የሳበው ቪዲዮ አልነበረ የገጹ ስም ነው ሊነጋ ነው ይላል ሊነጋ ነው ደግሞ አማርኛ ነው ስለዚህ አማርኛ መሆኑ ምን ይገርማል ልትሉ ትችላላችሁ ግን ከጎኑ የሰርቲፋይድ ምልክት አለ ቀጥታ ወደ ፔጁ ገባ እንደተረጠርኩትም አማርኛ ነው ምክንያቱም በዩ ላይ የኢትዮጵያ እና የአሜሪካ ባንዲራ አለ ያቻችሁ እንደምታውቁት ቬሪፊኬሽን የሚሰጠው ለታዋቂ ግለሰብ እሺ ተማሪዎች ያው ስንት ያነበራላችሁን ክፍሉን ሰባተኛ ቢ እሺ ስም እንጠራለን ሳሮን አየልኝ yes teacher i am here እሺ ሄኖክ ድንቁ ቢስ ገዝቷል teacher አረ ይጥራል ቢትስገዛ አይ ይጥራል ብሩክታይት ሽመልስ አሎ መጻፍ ያበውክ teacher አለሽ አንቺ ማማን በብትወጃለሽ እሺ አብይ አህመድ አለ አንተ ማይስ ትሄዳለህ እሺ ቴድሮስ ካሳሁን ስንተኛ ነበር ያላችሁ ሰባተኛ አይ አይኖር ደስ በገንግሊሽ ያ ዘመን ይገዋው ቱት ወይ ያ ኢኖ ፕሮብለም ጆሲ ሱዘ አረጋሰኒ ዘኔ አልቆ ሰጠለ ዳኒ አልቆ ሰጠለ ሰለ አልቆ በላ ቆራለ አይኔ ስመመልካ ባፉ ሱራን እንጂ ማንንም አይነካም አዎ አናክባም ቤቢ አለሎ ነክሶ ቢናው ቤቢ አዎ ሌላ አቆ አዎ አቆ ሌላ የኔ ዓለም ያጎጃም ገበሬ ነው አይጠም ድሞ ይዛሬ 52 ፍቅር 70 ነው ትዝታ እኔ የምፈራው ኩራናን እየማታን የኔ ዓለም አልማዲም በመጣም ባልመጣም በሩን ዝግ በጣም የዘመኑ ሴቶች ያመጡብን ጣጣ ቅዳም የተዋቀው ገንዘብ አንጣ ኧረ በስመ አብ አብያት ምን አይነት ዘመን ነው ዘመና ድሪቱ ባልኮ ሲመጣ እንቅልፍ ተኝቶ ነው የኔ ዓለም ያለው ሳይወደድ ለሞተው መናደድ የማትበላው ተይዛ በጭራ የዴደች ለቤ ናደማች አካሊን ቾሮ
እንዴት ነው የጠገብከው ወዳጅ? ወዳጅ ወዳጅ ጠግባል ግራዛኒ ባጀቴ ግራዛኒ ለሙት ጠግባል ቶርቦንቶ ባቺ ቦፉ ቢካቹ ሮማንቲቲሲ አብሮ መዋል እንዲህ ያለ ነቃል ሰላም ሰላም እንዴት ናችሁ ስለ ፓጌን ዲጆ የተዛበ ኢንፎርሜሽን እንዳላችሁ ውሸት መሆኑን ደርሰንበታል ምን እኔ እዚህ ግንባሬ ነው ተቼ በ13 ድሬድ ስለሸፈንኩት ምን ደሞ ነው ቀጫጫና ምናምንት ቀጠን ብዬ ማበመስጂ ስላልኩ ምንም ስለሌለኝ ሴት ስለመመሰል ምን አንተ ሴት ስለመሰልክ እኮ ነው ወንድ ስለሆንኩ ነው ምን እዚህ ምን ቤት ስለሌለኝ ግንብ ስሩ ላይ ስለመነቀረ እንደሽላሊት ስለመጥማጥ ስለሆነ ብር ምንም 5 ሳንቲም ስለሌለኝ ደሞ 5 ሳንቲም ስለሌለኝ ምን በላጣ ነው ለምን ይመስላል ለዚሁ ለጠበብ ስንለው እሺ ገዘም እንዲከፈለ ስለፈለግ ነው ሲቀጥል ደሞኛ በቲክታክ በጣም እየተከፈለ በጣም ከማን በአናታችን እየተከፈለን በጣም በጣም በጻይ ለናንተ ብለና አይደል ለማንኛውም እኛ ላይ ማለት ጂንግ ላሽን ገብተን ተፈተፍ ጓብዬ ወጣውና ታማረር ይሄው ዝም ሳባርር ሸንኮራ ማንገይ ታማረር ከጎን ያየዋት ስትልት ባናና ባናና እትልት ናትካ ባናና ባናና እንደው ባባዬ እጅህን በሳሙና ታጠብ ማማዬ ሳልበላ ሳሙና እኔ ኩል ተሳያችሁ የመጣ መስሎኝ እርቡብኝ ነው ለካ አይ አይደለም ጠግቤ ላገሳ ነው የመጣሁት ማማዬ